እኔ ስመርቅሽ አንቺ በይኝ አሜን አባባሉም ይላል አንድ አይን ያለው ሰው በአፈር ጨዋታን ከቶ አይመርጠውም አንቺ እንደዛው ነሽ አንድ ያለሽ ሀብታችን ክብር መመኪያችን እና እና በአዲስ አመት በዚህ አዲስ ዘመን ልዩ በሚያደርግሽ በቀን መቁጠሪያሽ ውስጥ ባሉት ወራቶችሽ እመርቅሻለሁ ካንቺ በመላሹ አሜን እንሻለሁ እንደ መስከረም ወር መጀመሪያ ሁኚ እንደ አዲስ አበባ ፍኪና አብቢ አዎ በአዲስ አመት ቀን በዘመን መለወጫው ያለው የልጆችሽ ፍካትና ደስታው ዘልቆ ይሄድልሽ እስከ ጳጉሜ ድረስ እስከ ክረምት መውጫው የወሮቹ ቶና በሆነው ጥቅምት ስም እመርቅሻለሁ አጥንት የሚያጎለብት ሀገሩን የሚያለማ ዜጋ ምድሩን ይምላ ልክ እንደ ህዳር ወር ሶስቴ የሞላሹ የህዳሴ ግድብ በአራተኛውም ዙር በሚሰጠው ጥቅም ሀገሩን አዳርሽው ሀገሩ ላይ አብሪ ላንቺ ብቻ ሳይሆን በታሪክ እንዳለው ለአፍሪካ ኑሪ በትሳስ ጠንክሪ በክፉ የሚያይሽን የእድገት መንገድሽ ላይ የሚያስር ማነቆሽን አስተውለሽ አርሚ ለከርሞ ለፊቱ ጥርት ያለ እንዲሆን ጥር እንደ በፊቱ የካቲት የካቲት ወር ላይ ደረትሽን ንፊ ከድሮም ጀግና ነሽ አይደለም ለአፍሪካ ለዓለምም በቂ ነሽ በፍቅር ካልሆነ ሁሉንም መካች ነሽ በመጋቢት ከልማት ተጋቢ በእድገትሽ ፍጥነት ሁሉን ግራጋቢ ሚያዚያ ላይ ሳይሽ እኮንዴት ምን ይዛ በሚያስብል ሁኔታ አምራች ሆነሽ ልሽ የኢትዮጵያ ስሪት ነው ሲባል ነው የሚያምርብሽ ግንቦት ላይ አዋልሚ ሚጠቅምሽ ለይ ካለፈው ገምግሚ አረም ያልበዛውን ዘርሽን አዘጋጅ የክረምት መግቢያው ነው በሰኔ መድረሻው በግብርናው ስራ ዓለም ስምሽን ያንሳው ሰኔ ላይ ያፍስሰው የክረምቱን ውሃ የጀርባ አጥንትሽ ግብርናው ነውና ታዲያ በጉያሽ ውስጥ ተዘጋጅቶ ካለው የተመረጠው ዘር አንድም ጠብሳይል ሁሉንም ከመሬት አዋህዶ ያርሰው ሐምሌ ላይ ስደርሺ ልክ እንደ ገበሬው እንዳራሽ አጉራሹ ጠንክረሽ አለመሽ ዘርሽን አኑሪ የሰው መገኛነሽ እስከ መጨረሻው ዝንተ ዓለም ኑሪ ከፊት ሰኞን ሆነሽ ዓለምን ሁሉ ምሪ በናሴ በንጹህ ልብ ነው ሁሉም ተሰብስበው ሆያ ሆዬ ሲሉ እንደምናያቸው እንደ ህፃናቱ ሰማንያውን ብሔር በአንድነት በጋራ ቆመው እንያቸው አዎ ጳጉሜ ላይ ኮራበይ ልክ እንደ ኮረዳ ሁኝብን ግድ የለም ካለም እንደ ጳጉሜ የሚለይሽ የለም ልዩነሽ እሙን ነው የ13 ወር ጸጋን ፈጣሪ ያደለሽ ታዲያ በዚህ ወርሽ በመሸጋገሪያው ያለምሹ ተሳክቶ ካጣሹ ተምረሽ ባለሽ ከፍ ብለሽ ላይሽ እመኛለሁ ምንም ልጅሽ ብሆን ምኞቴ ነውና እኔ ስመርቅሽ አሜን በይ እማማ